ሰበር ዜና ይህ በመስሉ ላይ የምትመለከቱት ግለሰብ 9 ሰው ገለው 4 ሰው ወቅቶ ወደ 80 የሚጠጉ ሴቶችን ደፍረው የጠፋሰው ስለዚህን ግለሰብ ካገኛችሁ ቶሎ ለፖሊስ በመጠቆም ራሳችሁን ጠብቁ ልዩ ምልክት ጥቁር ኮፍያ ያረጋል ካገኛችሁ ሊገላችሁ ስለሚችል ራሳችሁን ጠብቁ ይሄን ነው የምፈልገው እንትን እኔ ግን አድናቂ ነኝ እውነት ምን ሆንክ ነው አድናቂ ነኝ አታ እኔ ቁልፍ እኮ ነው ጋር Malenga badu atri malena mabiranam dadu Shimala malenga badu atri malena mabiranam dadu Shimala malenga badu atri malena mabiranam dadu Shimala malenga badu atri malena mabiranam dadu Demo bazila itsabai demo bazila yubet demo bazila Munun fikrenya asku Simaman Betalim tibalalich Munna bagerminin fikrenya sma Betalim Yante no safaro እዚ ኮይ ይፈጨ ነው ይባል የኔም ወደዛ ነው ሰፈሩ ቤቱ ጋር ነው የኔ ይሄ ትንሽ ወረድ ብሏል ይሄ ጠጅ ቤቱ ጋር የኔም ተማሩ እዚ ወረድ 13 ጉዱናና ርከተው ርከተው ለሙሽራ ለሙሽራ ታመታ ታመታ ርከተው ርከተው ለሙሽራ ለሙሽራ ታመታ ርከተው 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 ያታመ ጭፈራው አታየ አማረ ወርመታ ታመታ ታመታ ማናባት ነው ዲዛክራ ያንተቀይ ማና ሙሽራው እሱ ነው ሰርድ ካርድ ያዘጋጁትን ቻሌንጀር ሰር ምንድነው? ወለ ከዛ ካይማኑን ተጸደይ ፈለከው ነገር ኮሜንት ላይ ተጽፋል። ከዛ ብዙ ላይክ ላገኙ ለሶስት ሰዎች የ200 ሰው የሰርድ ካርድ ይሰራላችኋል። እና ምን አገባኝ? ወለ አንተ ባታገባ ለሚያገባው ጓደኛ መስጠት ይችላል። ወይም ደግሞ ማሰራ ከፈለክ ቦሌ መድኃኒዓለም ብራኛ ደረጃ አንደኛ ፍቅሬ ታገኛችኋል። ወይም ደግሞ መርካቶ ጣና ገበያ ሁለተኛ ፍቅሬ ታገኛችኋል። ሁለተኛ ድንደ የለም እንዴ? ሶሚያኛ ምሬ ከመኖ ሚስተሩ ወርጫውን ያዙና Sure to babalu cha cha ya merkenal oh cha ya merkenal atta karafafna tenes hey bakishu tenyabet yetabban yallo anta leni ment salam followerochi indemnaachu zare metot ኑዛዜ ለናዘዝ ነው የሰው ልጅ መምጫና መሄጃ አይታወቅም ንሳሐገው ሞት ቀርባለች እና ጥሩን ጥሩ ነገር ስሩ ጊዜያችሁን ተጠቀሙበት እና ኢንስታግራም ላይ ፎሎ በሉ ወዳጃችኋለሁ ቸራስ አው ቸርሻለሁ ቃንዲ አንዴ ልፖስት ናውጣ ቃንዲ ራሴን ልገንዝ ማንንም እንዲነካኝ አልፈልግም እኔ ማንንም ከሰሰብለት እንዲነካኝ አልፈልግም አው ነው ዲሮ አይጣፍጥም ያልኳት ሽሮ አሁን ለኔው ጋንክሶሮ ውድ ሲሆንብኝ ኑሮ ድህነት የከቦኝ ከገባው ርቦኝ በላለው ጸልዬ ክትፎዬን አጥብዬ ሲቸገር ሰው ተርቦ በጭንቀት ሁሉ አስቦ ሰርቶ ይበላል ሽሮ ስኖ በሷይ ምሮ ቂቤ ታጋ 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 ደስቱ ላይ እንዲ ሰማ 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 አየር ላይ ደሙዝ ደሙዝ ደሙዝም ሲገኝ ስጋ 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 አማረኝ እንደገና ሽኖ እንደገና ሽኖ በተፈር እንደገና ሽኖ ሸዋተው ቦታ ሰፍቶ ጉራጌ ሸጠው መርካቶ ጉራጌ ስራ ለምዳቸው ለወሬ ግዜም የላቸው